كويسه مكتب هذه آه ما اشوفها كله ثنتين مكتب ثيوبيا ان شاء الله ماما بابا كل شيء كويس شكرا مدام سارتش تشيل بالبت خلتنم اصفر ارتا يمتلاچون گوج سماچو با الله يهنن فيديو لايك نا شير يا راگاچو اس كما چرشا درس السلام عليكم ورحمه الله وبركاته ውድና የተከበራችሁ የቻናሊ ቤተሰቦች እንዴት ናቸው በያላችሁበት የዓለም ዳርቻ ከእናንተ ጋር ይሁን እውነት ለመናገር ይህንን ቪዲዮ እንደሰማሁት ነው በጣም የተናደድኩት ማለት ነው ምንድን ያለቻቸው ያለችው ሁለትንም ማለት ነው ብሮ ከሄዳችሁ በኋላ ማማና ባባ በጣም ጥሩ ናቸው አመሰግናለሁ ብላችሁ ዝም በሉ ነው ይህ ሁሉ ማስፈራሪያ እየደረሰባቸው ጭራሽ ቢሮም ከሄዱ በኋላ ስለ ጥሩነት እንዲያውሩላት ፈሊጋ የሚትላቸውን ጉድ ወላ ስንት አይነሳው ነው ያለው በአላ ስንት ምን አይነት የወረደባት ምን አይነት ሊክስክስ ሴት እስኪ አሁን እሷ ጥሩ ደና ሆና ነው አሁን ይቺ መዳም ደና ሆና ነው ቆይ ከሄዳችሁ በኋላ ስለ እኔ ጥሩነት ስለ እኔ ባለ ጥሩነት አውሮ የምትላቸው እቺ ቆሻሻ እነኚ ልጆች እስኪ የአንድቹ ታእሄታችን የለበሰችው ሂጃብ እርግጠኛ ከኢትዮጵያ መጠችው ሂጃብ ነው ግን ምን እንደሚመስል ተመልከቱ እቺ ቆሻሻ ማለት ነው ራሱ አኑን ካንሳታ ጸዳ ኢቤቱ ያ ሚኖራው ሰውን ካንሳታ ጸዳ ስልሷ ጥሩነት ቢሮም ታኺዱ እንዲ እንዲ ወራላ እንደዚህ አድርጋ ወስዳቸው የተኛው መክተብ ነው ማማና ባባ ደናናቸው ጥሩ ናቸው ቢባል አምኖ የሚቀበለው የተኛው ሰው ነው ማን ነው ኦይ አይነት ማፈሪያ ሴት የሆነች ወላ ላዚም ምን አይነት ማፈሪያ ለራሷ አታፍሩም ትንሽ ለራሷ አይከብዳትም ፈርታ ይሄን ናሂል እነሱን ማስፈራራት ለራሷ ፈርታ እኮ ነው ምክንያቱም የሚትፈራበት ምክንያት ለራሷ ጽዳ ስለሌላት መጨረሻ የወረድች ስለሆነች ማለት ነው እነኝን ግን የዋሃ እሂቶቻችን እንደዚህ ቢላ ስለ ማማና ባባ ጥሩ ናቸው በሉ ከዛ በኋላ አመሰግናለው ይበቃል ዝሙ በሉ ማለት አኮ ነው ላ ሀውለ ወላ ቁወት ብላ ወላህ ልአዚም አሁን ያለነበት ነገር አሁን ያለነበት ዘመን በጣም አስፈሪ ነው በጣም ምክንያቱም ሁሉም ሰው ለራሱ እንጂ ለሰው ልጅ አያስቡም ሁሉም ሰው ለራሱ ነጻነትን እንጂ ለራሱ በቃ ጥሩነቱ እንዲወራለት የእሱ በቃ እኔ ምንም አደረገልኝ እንዲሉት እንዲፈልግ ነው የሚፈልገው የአሁን ጊዜ ሰው ማለት ነው አሁን ምን አለበት ግፋብል ጥሩ ልብስ አልብሳቸው ጥሩ ሂጃቦችን ሰታቸው መልሳቸው ባባና ማማ ጥሩ ናቸው በሉ ከዛ በኋላ አመሰግናለሁ በሉ ብትላቸው ምን ችግር አለ ሚኗዋ ስለሚቀንስ እነኚህ ልጆች ሰርቶ ለመለወጥ ራሳቸውን ለመለወጥ የነጌ ቀን አንድ ደካማ እሄታቸው ደከመኝ በቃኝ ሀገሬን አስገቡኝ ብላ ብታውራ እሷን ለማስገባት አንድ ደካማ እሄታችን ታመምኩኝ እባካችሁ እድረሱልን ብትል ሮጦ የሚደርሱ ሀገራቸው የሆነ ነገር ቢፈጠር እርዳታ ቢባል እርዳታቸውን ለመለገስ የሚጢሩ እሂቶቻችን ናቸው ሰርቶ ተለውጦ ሀገራቸውን ቢገቡስ ብትተባበራቸውስ በቃ ጭራሽ እናንቴ ያሳፍራችኋለሁ ጭራሽ እናንቴ ትሄዳላችሁ ወላህ ለአዚም ብዙ ጊዜ በብዙ ቤት በብዙ ቤት ማለት ነው የሚደረግባቸው ንግግር አንድ ነገር ተሳስቶ ሳያቁ የሆነ ነገር ቢያደርጉ ምንድን ነው የሚሏቸው መሰላችሁ ሀገራችሁን አሳፍራችኋለሁ ቆይ ሰራላችኋለሁ ብሎ ያስፈራራሉ ሀገርሽ እንትሄጅ ያለ ስትባይ አፍሽን ሞልተሽ አው ይሄዳለው በይ የእያንዳንድሽ ባተሊ አዲሶ ናችሁ ከኢትዮጵያ አረብ ሀገር ለመስራት የሚትመጡ ማለት ነው የሚትመጡ ሀገርሽን አሳፍርሽ አለው ቢላ ካለች ወላ ሳታቅማሜ ይሄዳለው አውበ ፍሽ ምክንያቱም አያሳፍሩም እናንተ ግን እንደዚህ ሲሏችሁ ወይኔ ሰርቼ ለመለወጥ እኮ ነው የምጣሁት ወይኔ ይህንን ለማድረግ እኮ ነው የምጣሁት ብላችሁ መዳማችሁ ስር ወጥቃችሁ ተንበርክካችሁ ይቅርታ የሚትጠይቁ ከሆነ በጣም ተሳስታችኋል በጣም አረቦች አንድ ቀን አሳፍራለሁ ብሉ አው ኦኬ እኔ መሄድ ፈልጋለሁ ይሄዳለሁ ብትሉ ሁለተኛ ቀን ደግሞ አሳፍራችኋለሁ አይሉም ምክንያቱም ቁርጥ አላማ ቁርጥ ቃል እንዳለሽ ጠንቅቆ ያውቃሉ ማለት ነው ስለዚህ ለምን በአይምሯችሁ አትጠቀሙ አታልቅሱ በቃ እነሱን ማስፈራራት ማውራት ደወዘሽን አልሰጥሽም ማለት በቃ የነሱ ንግግር ነው ሀገርሽን አሳፍርሻለሁ ማለት የነሱ ንግግር ነው ሲጀመር ደወዘሽን አልሰጥሽም ሀገርሽን አሳፍርሽ ከሚል ቃል ሌላ ከዚች ንግግር ውጭ ሌላ ንግግር በፍጹም አያውቅም በፍጹም አንቺ አንድ ነገር ባበላሸሽ ቁጥር አንድ ነገር በተሰበረ ቁጥር አንድ ነገር በተፈሰሰ ቁጥር አንድ ነገር በተሳሰሽ ቁጥር በየቀኑ ያመጣባት ሀገር አለች ያመጣባት ደንወዝ አለች ደንወዝ ደንወዝሽን አልሰጥሽም ሀገርሽን የሚያሳፍረው ብሎ ወላሂ አብዛኛ መዳሞች አብዛኛ አሰሮች በዚች ቃል በእኛ ይጠቀሙብናል። እኛ በምንም ነገር እነሱ አይጠቀሙብንም ግን በዚች ንግግራቸው ብቻ ይጠቀሙብናል? ምን እንደሆነ ግን ታውቃላችሁ ምክንያቱም እኛ ለመስራት ለመለወጥ ስለመጣን ብቻ እነሱን ተለማምጠን ያለ ነገር ሰላሳ ጊዜ እነሱን እቅርታ የጠየቀን ጊዜያችን ሰአታችን እናባክናለን ወደሽ ጠልተሽ ነው ምሰጭኝ ብላችሁ መልስ የምትሰጡ ከሆኑ ሀገርሽን ላሳፍርሽ የምትላችሁ ጊዜ አው ብላችሁ አፋችሁን ሞልታቸው የምትለው ሁለተኛ እነኝን ንግግሮች አዳግመው አሁን ይቼ ቆሻሻ ምንድና ያለቻቸው እነኝን ልጆች እንዲ ጽዳታቸውን ነው እንኳን ሳጠብቅላቸው ቢሮ ሄዶ ስል እሷ እንዲያውሩላት ባባና ማማ ጦሩ ናቸው በሉ እኔ እውነት እውነት እኔ ሲያስበው ራሱ በጣም ነው የገረመኛለው ያለው አንድ ሰው እንዴት ነው በተለይ አሰሪ ሆኖ እንዴት ነው የሰራተኛውን ጽዳት ማይጠብቀው በጣም ያሳፍራል